ስምሽን ማን ልበል? ምንድን ነው የሆነልሽ? ትግስት ባላለው የመጣውት ከሰበታ ነው እና ህዳር 13 ላይ ጋስታውስ እግዚአብሔር ድር ሰጥቶኝ ጋስታውስ ነበር። ከዛ ህዳር 12 ነው ጋስታውስ የገባሁት። 13 ላይ ግን እግዚአብሔር በሐዋርያው በኩል አልፎ በጣም ታሪኬን ነው የለወጠውና እኔ ያልጠበቅኩት ነገር ነው በህይወቴ ውስጥ እግዚአብሔር የሰራልኝ። ያልጠበቅኩት ነገር ነው እግዚአብሔር ያደረገልኝ። ይሄ ምንድነው ያደረገልኝ? አገለግላለሁ። አገልጋይም እንደሆንኩኝ ነብይም እንደሆንኩኝ በሐዋርያው በኩል ተናግሮኛል። እኔ ምንም በዚህ ላይ ጸልይልኝ በዚህ ላይ ተናገረኝ ያልኩት ነገር የለም። ስገባ ጸልይልኝ የጸለየኝልኝም ጸሎት ደግሞ በጣም ነው ማገለግለው ወገኖቼ፣ እውነቴን ነውና አገለግላለሁ። ብዙ ሰዎች በእኔ ተፈውሰዋል። ብዙ ሰዎች በእኔ ነገራቸው ተቀይረዋል። ብዙ ታሪካቸው ተቀየረ ሰዎች አሉ። ነገር ግን በራሴ ህይወት ላይ ጥያቄ አለብኝ። ሳገለግል እንኳን ጥያቄ እንዳለበት ሰው ሆኛል ለማገለግላ እና ምንድነው ጌታ ሆይ ይሄ ነገር ምንድነው? የራሴ ነገር ለምንድነው አልፌ መሄድ ያቃተኝ? ብዙ ተናግሮኛል፣ ብዙ ተብሎልኛል፣ ለምንድነው እያልኩኝ በጣም በጥያቄ ነው ማገለግለው። ከዛ በሐዋርያው በኩል የተናገረኝ ድግምት ተደግሞብሻል፣ የተደግምብሽ ድግምት አልፈሽ እንዳትሄጂ፣ እግዚአብሔር ይሄን ድግምት ሰብሯል አለኝ። ከዛ ውስጤን ደግሞ በጣም ያመኛል። እኔ ከተፈጠርኩኝም እግዚአብሔርን በጣም ነው የማመሰግነው ስለ እውነት ከሆነ አይኔን ያመኛል። በተረፈ ግን ይሄን እስከማክል ድረስ በሰራዊት ጌታ በእግዚአብሔር ፊት ነው የምነግራችሁ፣ አንድ ቀን ሐኪም ቤት ሄጄ መርፌ ተወግቼ አላቅም። ሰበታ ከገባ በኋላ ዘንድሮ አራተኛ ዓመቴ ነው። በ2005-06 አካባቢ ይመስለኛል መርፌ ተወጋው። ገና ሰበታ በአገልግሎት ነው የገባሁት። ስገባ በጣም አመመኝና መርፌ ተወጋው። ጌታ ግቢ ብሎኝ ነው የገባሁት በዛ ምድር ላይ ድምፅ ሰምቼ። ነገር ግን አሁን በጣም በውስጤ ያመኛል። ምንድን ነው ጌታ የሚያመኝ ነገር? ለምንድን ነው ቃል ሰምቼ ነው የወጣሁት? ለምን ይሄ ሁሉ ፈተና በእኔ ላይ ይፈራ? ምንድን ነው የሚያመኝ እያልኩኝ በጣም ነው በውስጤ ጥያቄ የሚፈጠርብኝ የነበረው። ግን ሐኪም ቤት ሄጄ አላቅም፣ አልመረመርም። ከዛ ጸልያለሁ በዚህ ጉዳይ ላይ በእግዚአብሔር ሰው ካንሰር ሲለኝ በጣም ነው የደነገጥኩት። ከዛ በፊት በቻናል ላይ ስመለከት በጣም ወዳለሁ ይሄንን ቸርች በጣም ነው የምወደው፣ ድንቁ ኢየሱስ የሚለውን እውነቴን ነው የምላችሁ፣ በጣም ወዳለሁ። ወንድማችንንም በጣም ነው የምወደው፣ እህታችንንም በጣም በውስጤ ለመናገር አልችልም፣ በቃ መግለጽ ያቅተኛል። እግዚአብሔር በእነሱ የሚሰራውን ስራ ማለት ነው ትክክለኛ እግዚአብሔር በእነሱ እንደሚጠቀም መንፈሴ ስለሚመሰክርልኝ በጣም አብሬ እንኳን እዚህ ባልሰራ በመንፈስ አብሬ ይሰራል። የእግዚአብሔር ስም ለዘላለም የተባረከ ይሆን እና ቻናል ላይ የሆነ ሰው ለሚስቱ ጋስታውስ ገብቶ ሲጸልይ ወንድማችን ሐዋርያው እስራኤል መደመር ቢችል ኖሮ እናባዛው ነበር ያለው ነገር ውስጤ የቀረልኝ። ከዛ ይሄን ስለ ካንሰር ሚስቱ ከተፈወሰች በኋላ ቆሜ እያየሁኝ ራሴ ቤቴ ካንሰር ካንሰር ይለኛል። እኔ ካንሰር አለብሽ ካንሰር አለብሽ ሲለኝ በጌታ በኢየሱስም የለብኝም፣ ቢኖርብኝ እንኳን ጌታ ይነቅልልኛል እያልኩኝ ነበር ቆሜ ቤቴ። ከዛ አንድ ትህት እግዚአብሔር አስነሳትና ለምን ጋስታውስ አትገቢም ማለቴ። በዛ ይሻልኩኝና ስገባ ምጠብቀው እኔ ስለ እግዚአብሔር ጸጋና አልፌ የመሄድ ነገር ነው። በጣም መውጣት እፈልጋለሁ ግን ተገድቤያለሁ፣ ተይዣለሁ። በጣም ይመሰክርልኛል ውስጤ። ከዛ ሲናገረኝ ጡቴን ደግሞ ያመኛል። ከዛ በፊት እውነት ነው ጡቴን ይወጋኛል። ዲህ ምንድን ነው ይሄ ድምፅ ውስጥ ያለኝ አለ ብያቸዋለሁ። ውስጤን ጡቴን ይወጋኛል፣ በቃ ይጠቀጥቀኛል እንደዚህ በጌታ በኢየሱስም እያልኩኝ በራሴ ላይ እናገራለሁ። አይሆንብኝም አይሆንም እላለሁ። የምሰማው ድምፅ ደግሞ አለ በእግዚአብሔር ሰው በኩል ተናግሮኝ ጡትሽን ይወጋሽ ነበረ። አዎ ካንሰር ወደ ጡትሽ ላይ ተወርውሎ የጠላት ቀስት ነው ከተሰራብሽ ከድግምት ስራ የተነሳ ወደ ጡትሽ ላይ ካንሰር ተወርውሎ ይሄንን ወደ ሐኪም ቤት ብትሄጂ ኖሮ ይቆረጥ ነበር የሚባለው። ነገር ግን እዚህ ቦታ በመምጣትሽ እግዚአብሔር ጣልቃ ገብቶ ህይወትሽን አድኖታል፣ ጡትሽም ከመቆረጥ አድኖታል ሲለኝ በጣም ነው በቃ የገረመኝ። የእግዚአብሔር ስራ እኔ የጠበኩት ሌላ ነው፣ እግዚአብሔር ግን ጣልቃ ገብቶ ህይወቴን ስላተረፈ በዚህ እግዚአብሔርን በጣም አመሰግነዋለሁ። አመስግኑት እግዚአብሔርን። አዎ ውስጤ ይመሰክርልኛል፣ ካንሰር አለብሽ ነው የሚለኝ። ካንሰር አለብሽ ካንሰር አለብሽ ይለኛል ውስጤ። ከዛ እዚህ ጋር መጥቼ በእግዚአብሔር ሰው ሲደግምልኝ በቃ በጣም ነው የራሴንም ጸጋ ያረጋገጥኩት። እንደነገርኳችሁ ሐኪም ቤት ብሄድ ኖሮ ሌላ ድምፅ ነበር የምሰማው። ከዛ በፊት አብሬ ማገለግላቸው የእግዚአብሔር ሰው መስፍን የሚባል አለና አብሬ ማገለግላቸው ሰዎች አሉ፣ የእግዚአብሔር ነብይ ነው። በሳምንቱ ነው እዚህ ጋስታውስ ገብቼ ጌታ የተናገረኝ በእግዚአብሔር ሰው
ትግስት አለኝና ሞት አይሆንም አለኝ። ሞት አይሆንም ሞት አይሆንም እግዚአብሔር ጣልቃ ገብቷል አለኝ። ያን ሳምንት ሙሉ ዳር ወር ላይ ግን እኔ ማሳልፈው እዚህ ቦታም የእግዚአብሔር ሰዎች አሉ። ብዙ ነገሩን አልናገርም። ከየት ቦታ እንደመጣው ከምን አይነት ስፍራ እንደመጣው ከምን አይነት ቤተሰብ ውስጥ እንደወጣ እኔና እግዚአብሔርን ምናቀው። እግዚአብሔር እኔ ነው ቅሬታ አድርጎ ያስተረፈኝ ከቤተሰቦቼ። ነገር ግን በዛም ሰው እግዚአብሔር ጣልቃ ገብቷል ሞት አይሆንም ሲለኝ እንደገና በሳምንቱ ነው ኃይለኛ ጭንቀት ውስጥ ነው ማድረው። ለሊት አልተኛም። እዚህም በሳምንቱ መጥቼ ደግሞ እግዚአብሔር ይሄን ነገር ሲደክምልኝ በጣም ነው በቃ ውስጤ በቃ መሆን አቃተኝ። ያን ሁሉ ቀንበር እግዚአብሔር ከላዬ ላይ ሰበረው። ረፍት አገኘው። በሰላም ተኛለሁ። አሁን ጌታን አመስግኑላት። ኢየሱስ ይችላል። ጌታ ይባረክ። በርካታ ሰዎች በካንሰር ምክንያት ይሞታሉና በካንሰር ተይዞ ላሉ ሰዎች አንቺ የምትይው ጉዳይ ካለሽ በዚህ አጋጣሚ። እኔ በዚህ አጋጣሚ የምናገረው ነገር ሳልመጣ በፊት ውስጤ እዚህ ጋር ያፍነኝ ነበር። የራሴ ማለት ነው ያፍነኝና ያስለኛል። ከተገለገልኩኝ በኋላ ነው እና እግዚአብሔር ሰው ካገለገለኝ በኋላ ነው ለካ እንዲህ ነው እንዴ ስሜቱ እያልኩ ነበር። ያፍነኛል ሳሉ እየጠነከረ መጣ። እንደገና ወደ ቢጫ ተለወጠ። ደም ማስተፋት ያው የሚመለከቱ ሰዎች ስላሉ እኔ ጋስታውስ እንድገባ ያደረገችኝ እህት አለች። ስነግራት ጊዜ እስቲ ቆይ ትመረምሪያለሽ ስትለኝ ነበር። እንዳጋጣሚ እግዚአብሔር ጣልቃ ገብቶ ነው ጋስታውስ እንድገባ ያደረገው እንጂ ደም እስከ ማስተፋት ደርሶ ነበር። እዚህ ጋር ራሱ ያብጥብኝ ነበር እና ይሄ የጉበት ካንሰር ነው ምናምን ለካ እንዲህ ሊሆንብኝ ነበር እንዴ እያልኩኝ ነበር። ከገባሁ በኋላ ራሱ በጣም ውስጤን እግዚአብሔር ማመሰግነው የነበረው ምንም አያስለኝም፣ ምንም ደምም አያስተፋኝም። አክታው ራሱ ወደ ሶስት አይነት ይቀየር ነበር። እነግራ ጸልዬ ስነሳ ያስተፋኛል፣ ያስለኛል፣ ደም ነው የሚወጣው። በጣም ጸልያለሁ። ልክ ጸሎት ላይ ስጀምር ሳል ይወጣል። ሳሉ ምንድነው ቢጫ ሶፍት አነሳና ከመሬት ላይ ዲጌታው ይሄ ነገር ምንድነው ያልኩኝ አየዋለሁ። በጣም ውስጤ እየታወከ ነበር የመጣው። በቃ ለጎረቤት እንኳን ሳሳያቸው ስለ እውነት ነው ቢጫ ይሆናል። በስንተኛ ቀን ደግሞ ይሄ ጥላሸት ነገር ወደ ደም የሚለወጥ ነበር። ይህ ሁሉ አሁን የለም፣ ምንም ነገር የለም። በቃ ለጌታ ክብር ስጡ። ኢየሱስ ያድነን። እና እኔ የምናገረው የእግዚአብሔር በዚህ በካንሰር የተያዙ ሰዎችን ወደ ሐኪም ቤት ምክንያቱም ሰይጣን ሲመታ ይሄ አሁን ሐኪም የለው። በጣም የገረመኝ የሰይጣን ክፋቱ ፈውስ በሌለው መድኃኒት እንኳን በማይገኝበት በሽታ ነው የመታኝ እኔ የተወረወረብኝ ቀስት። እግዚአብሔር ግን እዚህ ደርሶ ባያድነኝ ኖሮ ማንኛውም ነገር ሊያድነኝ አይችልም። በቃ ስለዚህ እዚህ ቦታ መጥተው በእግዚአብሔር ሰው እግዚአብሔር በቀባው ሰው በእግዚአብሔር ባሪያ እግዚአብሔር በሚጠቀምበት ሰው ቢጠቀሙና ከችግራቸው ቢፈቱ ይሄን ነገር አስተላልፋለሁ። በይበልጥም ደግሞ ወደ ጋስታውስ እየገቡ ማለት ነው እድሉን ቢያገኙና። ጌታ መልካም ነው። እኔ እንዲህ ብዬ ቃል አውጣላችሁ፣ ከየሐኪም ቤት የሰማችሁ ነው ያልሰማችሁ በሽታ አለ መቼም። አንዳንድ ሰው ላይ አንድ ከፈሩ ሁላችሁ እጆቻችሁን መጥፎ ዜና የሰማችሁ ያልሰማችሁ፣ በሰውነታችሁ የተኛ የምሰማ በሽታ ሐኪም ቤት ሄዳችሁ ምርቱን ነገር ሳሰሙ ዛሬ በዚህ ማታ ፈውሱ ያገኛችሁ፣ እድሜያችሁ ሁሉ የበረከት ይሁን፣ መርገም አያገኛችሁ፣ ጨለማ በዘመናችሁ አይሰራም። ከዚህ ቀን ጀምሮ በኢየሱስ ነጻ ውጡ። በጌታ በኢየሱስ ስም ተባረክ።